같이 물어보는 게 무척 오는 거니까. 오지. 티? 꽂아. 아홉 살 벗었는데. 벗었고. 이칠리지 안드 나가라 들길래. 나그래야로. 예쯤 예쯤 보다 예쯤이 안드 나가르부터 야가 마사지 아마사르 아마혼 아플릭. 문어는 샬란치? 레브드로 마트 나가리. 문이 자가샬이 터팠더라운 나가리운치. 응? 문이 말했나요? ጭራሽ ይወል መስመሩን ስታ ከመስመር ወጣላለች እኛ ትምርት ቤቱ ላይ የመጣሽ ነው ብለን ዝማን ግን ትምርቱን እየተከታተለችው አይደለም ትምርት እየታገመም እንደ አንቺ አረጋባለሁ አባ አገባብ ከተባለማ ትገባለች ለሙትል ትምርት ቤት ገብታ ግን የምትሰራው ሌላ ነገር ነው እንግዲህ ተናገሩ እንደሆነ ተናገሩ የተፈጠረው ነገር ደግ ደሜን አታፍሉት እዚ ቺኒ ወዳል የሰውየው ልጅ እህ አንቺ ይሄው መሳቋጥረ የተጣራው አድርገን ልብስ ጫማሽን ገዝተን ደፍተር መጻፊያውን ገዝተን ከጓደኛ በታች እንዳትወኝ ብለን ሚቀጠል ጸጉር ገዝተን ጥፍር ቀለም ገዝተን ምንድነው አንቺ እንዲው ምን ነው እንዲ ግራ ገብቶሽ እኛንም ግራ መታገብና አሁን አንቺ ዝም በይ እመቤቲቱ የተፈጠረውን አንቺ ልትናገሪው ትቻለሽ ወይ ልችላለሁ ውል ብለሽ ቀሪ ውል ብሎ ያስቀርሽ እንዲህ አይነት አጉል አማርኛ በጣም ይደብረኛል ይገርምሻል ወይ በአማርኛ ወይ በእንግሊዘኛ ትናገሪ እንደው ተናገሪ በአማርኛ በእንግሊዘኛ ምን ሰማለን አይ አም ሊስኒንግ ዩር ቶክ ኢን ማይ ኢር የ ኦኬ ምን መሰለህ አባ ቺ አንቺ ማንን ነው የምታደናቁሪ ስሚ ከዚህ በኋላ ነግሬሻለሁ አንድ ጉራማይሌ ቋንቋ አማርኛ በእንግሊዘኛ ስትቀላቀይ ብሰማ ታርዳ እንደቀረበሽ ዶሮ ግን ጥልጥልሽን ነው ማውቀው ለማድ እኮ ነውማ በቃ ድንገት ከቀላቀልኩ ታገሱኝ አጉል ማድ ይቅር እኮ ነው ምን ይለው አሁን የሴት ልጅ ግርዛትና ጥቃት አስገድዶ መድፈር አጉል ባህልና ለማድ ከሆነ እንዲህ አለው ማይረባ እንደው ንግግር ምን ይባላል ይሄ ማጉል ላንጉጅ ነው ይሄው ራስሽ የቀላቀልሽ ለማስረዳት ነው እንዴ ተናገር እኔም እኮ ላስረዳችሁ ነው አንቺ ሞግቱን ታይና እየጠየቀሽ አይደል? እየተጠየቅሽው መልሽለት። ምኑን? እሷ ያለች ብርቅ ያላመረው። እኔ ይኸውልሽ ላንቺ አላንስ። አባትሽ ይስማ ብዬ ነው እንጂ አንቺ እግር ከወጭ ግጥም አርጌ አሰሬ ወፌ ላላማ ጫወት አይጠፋኝም። አሁን ጥያቄው ትምህርትሽን ትተሽ የምን ወለም ዘለም ነው ነው? ይሄ ነው ሌላ አይደል? ፌስቡክ፣ ኢንስታግራም፣ ቴሌግራም ነው የተጠቀምኩት ሌላ እኮ ምንም አላረኩም። አሁን የተናገርሽው ፊዚክስ ነው ማተስ ነው ባዮሎጂ ነው ኬሚስትሪ ነው ኑሮ ዘዴ ነው ህብረተሰብ ሳይንስ ነው ምንድነው ትምህርት ነው ወይ አረ ይሄ ማህበራዊ ድረገጽ ነው አባ ይሄ ፈተና ላይ ይመጣል just information just information አይ just ብላለች እስቲ ቆይ just ታለች እስቲ information አንቺ ተው ቆይ just information ስለሆነ አንቺ ተው እሺ እናትየው በተነግሪኝ ንገሪኝ አ ይውል አንተም እኔም ያልገዛንለት ልብሱ ጫማው መዋቢያ ሽቶ የፊት ሜካፕ ቤቱን ሁሉ ሞልቶታል ምን ሆነሻል አንቺ ምን አይን ምን የበጀት ነው ያዘሽ አንቺ ምን ሆነሽ ነናት ነማይ ነናት የኔ ልጅ ሳይ አቋራችኝ በትርፍ ጊዜዋ የተማሪ ስራ እየሰራች በቤት ያሳደግኳት ልጅ ተብየኮ ገናን ያባቷ በልማታዊ አባትነት ይሸለማሉ ይሄ ነው አው ጎበዝ ይሄ ምን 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 ነውራል እንደሱ አይደለም አረ ታዲያ እንዴት ነው የኔ ቀበጥ እስቲ ንገሪን አረ ባካችሁ ስሙ ይኸውልሽ አሁን ዝግዝቅ በርበሬ ሳላጥንሽ ብትናገሪ ጥሩ ነው ማንንም አያስጥልሽ መድኃኒዓለም መስክሪ ዝግዝቅ እለበልብሻለሁ በእውነት እነግርሻለሁ ባለጌን ካሳደገ የገደለ ጸደቀ የሚባል ተረት አለ አንቺን ገድዬ እጄን ለመንግስ ሰጣለሁ ልጁን ገደለ የሚል ዜና አንድ ሰሞን ሚዲያው ላይ እንዲህ ይላል ተረተላል አህ ሳታዳምጠኝ እቺን ይወዳል ማች የሚያዳምጥልሽ ኖረናና ነው እኛ ምን አዳምጥሽ ምን ብለን እናዳምጥሽ ንገሪኝ ምን ሰማሽን አህ አልሰራ ማልሽኩ ካልሰራሽ እኛ ካልገዛ ከየት አመጣሽ አሃ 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 ውይ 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 በቃ ሹዋሹዋ የሚባለውን ስራ ጀምራላለች ደግሞ እሱ ምንድነው ምኑን አላንተ ይሄን አታውቅም እንዴ ፋብሪካ ሰራ አረ ስለ መዳን ያለም ዝም በል ይውል
እችን የመሰለሽ ቆንጆ ሴት ይፈልጉና ጎረምሳ ይፈልጉና መኪና ይዘው በመኪና እንሸኝ በሚል ዘዴ ማለት ነው ሰውየውን ያስገቡና ስልኩ አይቀር ወርቁ አይቀር ብሩ አይቀር ግጥ ማርገው ከወሰዱ በኋላ በር ከፍተው እንዲወሮሩ ማለት እሱ ስራ ጀምራለች ወይኔ እድል ወይኔ ልፋት አይድል አይቀር አይ ተው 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 እንዴ ምን ሆነ አላንተ አንተ ብቻ ነህ እንዴ ቀለልክ አብረን እናልቅስ እንጂ ውይ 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 ቅለቲ አቤኪ ሳራ አሁን ላንቺና ለመሰለዎችሽ ነው የናገር ትቸው መሄደው አንተ ደሞ ዘላለም ሞት ቋንጣው ነው በዚህ ምድር ላይ አትኖር ሞት የሚባል ነገር እኮ አለ እንዴ ተጠራጠሪ እኛ ሞትን ጊዜ ማችን ሀገር በሽዋሽዋ ያስበልባታል አዎ አረ ባካችሁ ስሙ ካማይ ሰማ ሰው ጋኛስ እንዴት ብለን እንስማ ሳታዳምጡኝ አቤት የፈስታ ተቆጥታሉ ጭራሽ የኛን ጮት ተጠሚያለሽ ስሙ ሳሰሙኝ ለምን በራሳችሁ ሚዛን ትመዝኑኛላችሁ እንዴ ነይ ነይ እናቴ ነይ መጣስተብሪ ና ወረኛ እኔ እንደሱ አላልኩም አዳምጡኝ ያልኩትማ ይኸውልሽ እኔ እናት አሁን አንቲ ነገር ብቻ መረጭልኝ መሞተሽ አይቀርም የተረጋገጠ ነው እንዴት ልግደልሽ የሚለው ምርጫ ሀበሲባቦ ለበመርዘን ሀመሩ ሀበዘነዘነ ነው መበቆንጨራ ነው ሰ ምን ይሆን ይምረጭልኝ ወይ ተሳሙኛላችሁ አሰሙኝም ደዊ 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 የት ነው መደውሉ አልኩ ጠንጠታ ካለት ካለማ ለበላችሁ ምን ተለይ በሴት ጎረምሳ ተከበናል ማለቃችን ነው ልዩ ኃይል ላኩልን ቢ ተወርዋሪ ስልካቸው አለ ስልካቸው ቢኖረኝ እኔ ላንቺ ደውላለሁ እንዴ ምን ሆናለች ማለቃችን በቃ አለቀና እንግዲህ ምን ተስፋለን አቤት በቃ አለቀልኩ እሺ ትመጭን እኔ እናቴ አስተኛና ለጥልጭና አው ይውጣልሽ ግድልሽ እንዴና ጀና ሰውየው ወቸው ግድ ይቅርታሽማ አንቺ ምች ነሽ ወባትንኝ ማለት ታውቂያለሽ አይደል? ወባትንኝ ማለት ሰው ስትነድፍ ሰውን ዱብ ነው የምታረገው። አንቺ ደግሞ እኔና አባችን ዱብ ልታረጂ ነው የተነሳሽ ነሽ። ደግሞ ስሚ እኔ ለኔ የምትከብጂ እንዳይመስልሽ እንዲያርጂ ፍርጥ ነው ማረክሽ። ወይ ጉድ! ጮኸች እኮ አንቺ። የሴት ጎረምሳ ያለባችሁ እዝጎበሉ ተደፍታችሁ ተብሏል እኮ። አዎ። ወዴት ወዴት ትላል? እኔ እዚሁ እያለሁ እኔ ላለሁ እግዚኦ አቤት ፈጣሪ እግዚኦ አቤት ፈጣሪ ገንዘቡ ከየት መጣ ነው ጥያቄው ከጓደኛዬ በቃ ይኸውልህ አሁን የጋሽ ፋንቱ ዘፈን ቤቱን ሙሉ ተማረገ የነበረበት ተዛ ዛርገን ድብለቅለቅለቅ የሳቸው ዘፈን ነው የሚያስፈልገው እኛና ሞቀ ያለ እንዴ በቃ በእውነት ደም ወለስፋ ያልሆነ ለማን ነው በእውነት አረ ለማ የጀነሽ ነበር አምባ አምባ ተልኪ አምባ እውነቱን አውጪ እውነት እውነት አባባ እውነት ምን ነው ዘገየሽ ቢዘኝ ቢዘኝ ጎረምሳ ቢዘኝ እንዴት ቢንቀኝ መናቅ መናቅ አይደለም መናቅ ታዲያ ምንድነው ፍቅር ምንም ታዲያ ምንድነው ምንም ምንም አባባ ምንም ተላፋ ነበር አው አው አባባ አው እኮ ምንድነው ፍቅር ወይኔ ፍቅር አባባ ፍቅር አይወልኝ ሰውልኝ የልጄን ነገር እራሷን በራሷ ከመንገድ ስትድር ከመንገድ ስትድር ወይኔ ወይኔ እሱ አይደለም አባ ጎሽ ሽማግሌ ያስልከሽ በቃ አክብረሽናላ ከብረናላ ወረኛ አረ ሴት ጓደኛዬ ናት የምን የሴት ጓደኛኛ ማናውቃት የት መጣች አዋረድሽን እንጂ ተዋረድን እኮ በቃ የትምርት ቤት ጓደኛዬ እኮ ነች የምን የሴት ጓደኛኛ ማናውቃት የት መጣች ያት ልጅ ተማሪ ናት ወይስ አስተማሪ ናት አረ ተማሪ ናት በያ የጀመራችሁትን ነገርና ኔክስት ዊክ ለብነት ጀመራችሁ እንዴ? አረ አልጀመርንም። ታዩ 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 እናቴ ታዩ አሁን ገባኝኩ።
انت جنزبكت اكو جبتوي مش منتنو شوغر ويني يا رب بناتاتو جنقلاتي لي فندا نو تي يا انش لمن يفندا لينيا بو وو يفندالش انجي اني مر قدم شوغر شوغر يالكو منتنو ايتش دمو مني تي مني دي دي شوغر معنات بهولتنيا درجه تماري بيتوچ براف لاي نا بكل يجنا بمبرستيوچ دجاف لاي ماكينا يزو يقومو ልጆችን ፒክ የሚያርጉ ባለ ፈራንካሽ ማግሊዎች ማለት ነው ይላል አይደል? ምን ሊያርጓቸው? ሊያርጓቸው? ዲው ምንድነሽ አጃቡ? ዲው ምንድነሽ እንደ ፈራ ጭራሽ እንደው በቃ ፈራ ቆንሽ። ምንም ቴክኖሎጂ አይገባሽ ሁኔታው አይገባሽ ዘመን ላይ አትጂ እዚያው ትረግጫለሽ እርገጥ። ምንድነሽ? ሊመረቋቸው ልበልሽ? ያባላሽዋቸው። ውይ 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 ሞቴ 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 ዛሬ የት ነህ? ና ጥቅልል ላርገ ይዘኸኝት አሁን ነው መሞት። ና በቃ ወሰደኝ። ناو سدي موتي وديت وديت بهجا ملك اندات موتي هاتموتش هاتبلنغرش بهجا ملك امرن تايزن من موتو انتي موتاش تغلاغلش اني قومي بزيچ لتتبس اره ها يني ابيبا انتي انيم بوققلا بقى يهنو نغرو بقى اشي انانت سني لي يلقسالچو انانت نورورو سماو اشي ني تيجي لالقس اندي ምን ነው ምን ሆነሽ አንቺ ታለቅሻለሽ? ዲ እኛ እናልቀስልሽ እንጂ አንቺማ ምንሽ ተነክቶ ታለቅሻለሽ? እኛ እናልቀሳለን አይዞሽ። እየየየየን እንላለን እኛ። አይ እኔ ምለው አንተ ሰውዬ ስማስቲ ጭራሽ አብርሃም ታለቅሳለህ? አንተ ወንድ አይደለህም እንዴ? ቀበቶ የት ሄደ? ቆፍጠን ብለ ተነስተ ምታረገውን አድርግ እንጂ። እኔ እንዳትነኩኝ ራሴን ይቻልኩ 18 አመት የሞላኝ ሙሉ ሰው ነኝ። ለምን አታዳምጡኝም እንዴ? ሙሉ ነው ይላል ወሉ ነው እሺ ሞላች እሺ ወይዘሮ ሙሉ እሺ እንስመሽ እንስመሽ ልብሱንም ጌጡንም የሰጠችኝ የትምርት ቤት ጓደኛዬ ናት እቺ አሱንማ ሰማ ነው እኮ ያልሰማ ነው ሌላ ነገር ነው እንጂ ምንጩ ከየት ነው እኮ ነው የምትባዩ የጓደኛዬ ቤተሰቦች ሁሉም ይኖሩት ውጭ ናቸው እና በፈለገችው ጊዜ የፈለገችው ነገር ይደረግላታል ስለምትወድኝ ሰጠችኝ እንጂ እናንተ እንደምትሉት ባለጌውኝ አይደለም አውልሽ ማነሽ የኔ ቀበጥ አሁን ማልቀስና ማምታታት ሳይሆን ጓደኛዬ ባልንጀራ ያልሻትን ልጅ አምጭና ከቤተሰብ አስተዋውቂያት አው የሽ ብነት ተዋውቅ ለሷም ዘመድን ሆነናል እሷም ለኛ ዘመድ ወገን ተሆነናለች ይሄ ነው አይደል እንዴ አው በቃ እሱ ልክ ብላል እንደውም ይውል ያመት ባል ወጣል አይደል ይዘሻት ነይና እኔ እናትሽ ሽር ጉድ ብዬ አስተናግዳታለሁ አሁን ተነሽና ፊትሽን ታጠቢ ደሞስ አትበይ እናትና አባት ነን መቆጣት አለብን እዚህ ቤት አግብተሽ እስክትወጭ ድረስ መቆጣጠር ግዴታችን ነው አትችሉ ማለታችን እሽ ታጠቢ ታለበይ እሺ ታለበይ የሷንስ ጨርስኩት እኔ አንተ ላይ ግን ጥያቄ አለኝ ጠይቂ ቀድም ሹገር ምናምን ያልከው ነገር በጣም ነው የከነከለኝ ምንድነው አልገባኝ ምን ማለት ነው አንተ ይሄን ሁሉ ነገር ከየት አወቅክና አይች ደሞ እንዴት አወቀ ነው አይባለው ከነከነኝ መጥፎ ከሆነ አይባለም እንደዚህ እንዴት አወቅ ደህና ጥያቄ ጥሩ ነው እኔ እንዴት አወቅ በቴሌግራም በዋትስአፕ እና በኤፍቢ አንተ ምን እንደሊል ይሄዛ ላይ ተጠደቱላለህ እንዴ የናሷል ምን እኮ ታርጋለሽ ሷ ተናሪ እኔ ጨረስኩ በቃ ያደረስኩ እንዴ ምን ነው እንዴ መፍቴ ነው እኔ በቃ እኔ እናንተ ከዚህ በኋላ አበቃ አበቃ ስማ ይሄ ሹገር ምናምን የሚባል ነገር ባንተ ላይ ባይ ዮ አክብሬ ተገዝቼልህ አይደል ምኖ ከዚህ በኋላ ግን እንዲህ አላረጋም አንተም በዘነዘናተኛበት ግው ዋርጄ የፈለገው ነገር ይምጣ እናቴ ማቸም ተገዳየም ልክ አይመስለኝም ገዳየም በሰማይም በዚህ ፊት በመድር በመንግስት ህጉ መሰረት ይጠየቃል አይ ሞትብሽም ደሞ ያው ትክልተው ብለ ይቀራል ጥሩ አይደለም እናቴ የልተር ነው መጣው እስቲ ወካርጌ ታዲያ እሱን ጋቢ ጣለው እንጂ የምን ጋቢ ነው ለምንድን ነው ማስቀምጠው እንዴት እንዴት እንዴ ተይ እንጂ አንቺ ትልቅ ሰው ለምድር ለሰማይ ከበርኩ ትልቅ ሰው እኮ አዛውንት ነኝ ምን ነው አንቺ እቺን የመሰለሽ ትልቅ ጎረምሳ ልጅ አድርሽ እንዴው እንዴ በሸሚስ ይሄድ እንዴው ምን ይባላል ነጠላዬ እንዴ ሸፈን ልብዬ ሲሄድ ለኔም ላንቺም ለማንም ክብር ጥሩ ነው ደሞ በጊዜና በድሜ ስንኖር ነው ጥሩ ድሮ ዘለናል ምን ይሰራል አሁን በእውነት እኔ አንተን በማግባት ይደስ ብሎኛል እንኳን እኔ ባልሆንክ በልድ ሄድና ስትመለስ ደሞ እኔ ሚስት ቤቱን ሞቅ አርጌ ቡናው ምኑን አፈላልቼ ጠብቃለሁ ችግር አይ እግሬ እናፍታታው እኮ ነው ወዲያውም እንደው ሰሞኑን መከናውንም አልነደፋትም አይደለም ላንሸራሽራት ወዲና ወዲ ብየ ነው እንጂ አረ ከዚህ ማሪያት እመጣለሁ መጣሁናት እየ መጣሁ ማየ መጣሁናት እየ መጣሁ እሺ
እንዴ ማሚዬ ዛሬ የሚመጣ እንግዳ አለ እንዴ? አንቺ ከባሌ የበለጠ እንግዳ ማን አለና? ቤቱን ሞቅ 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 አርጌ ነው የምጠብቀው። እኔ እኮ እንደናንተ አይነት ትዳር እንዲሰጠኝ ነው የምጸልየው። እውነት ነው። ጸሎት በጣም ወሳኝ ነገር ነው። ጸሎት በጣም ጥሩ ነው። በእናት በአባት መመረቅም ጥሩ ነው። የሚገርምሽ እኔ ልጅ እኔ እናቴ አባቴ መርቀውኝ ያደኩ ልጅ ነው። ይሄው ይሄን የመሰለ ባል ሰጠኝ። ባሌና እኔ እንኳን በጉርምስና ዘመኑ እኔ አብረን ወጠን ስንሄድ እንኳን ሰው ቢሞት ሴት እንዲህ ብሎ ኧረ በፍጹም አይቸበትም አላቅ አይደለም ያኔ አሁንማ ታየው ትልቅ ሰዎች ሆነናል። ስለዚህ በእውነት ልጅ እኔ አባትሽን የመሰለ ባል ይስጥሽ። አሜን ማዬ። እኔም እንደናንተ አይነት ትዳር እንዲኖረኝ ነው ፈልገው። እኔ መርቀሻለሁ ልጅ ጮዋ ከማንም የማይደርስ እና ምን ላግዝሽ? አሁንማ ይኸውልሽ ወካ አይደል ሄደ ለግሩ ሀሙጭለት ደሞ ፈንድሻ ይወዳል አባትሽ። ቡናውን ቅርብ ባርግና ፈንድሻው ምን ሆነ አርገሽ ቤቱን ሞቅ አርገን እንጠብቀው ደስ እንዲለው። ደሞ እዚህ ቅርብ ቦታ ነው ቆይደው ወክ ያረገው። ተለበየ ነው ወርቅ ተለበይ አሁን ይመጣል። ይሄው አይቆይም እዚህ ቅርብ ነው ደሞ ወክ አርጎም ይመለሰው። ወይኔ ውዴ እንደዚህ ቆንጆ ነህ እንዴ? እናው ብለሽ ነው ከምር ደሞ የተቀባው ሽቱን ይሃባቱ ገራሚ ነው። ምንም ችግር የለም ቆንጆ ቆንጆ ሽቶች አሉ ይሰጥሻል። ከምርህን ነው? አንተ መነጻር ራስህ እንዴት አባቱ ነው የሚያምረው። ገዛልሻለሁ ችግር የለም። ወይኔ ታድዬ ማሪ ግን እኮ በጣም አስጠበቅከኝ ቅድም። ይቅርታ አሁን ወዴት እንሂድ? ወደ ፈለክበት። ግን አንድ ቦታ መድረስ ይኖርብኛል። ዶላር መመንዘር አለብኝ። ተመረህና እኔ ጋር አለ ለዛሬ። እውነት? ከምር? በቃ ዶላርም ተወስጃለሽ? ኖ ምን ለማለት ፈልገ ነው? የኔ ማለት ያንተ ያንተ ማለት ደግሞ የኔ ማለት አይደል እንዴ? ዝም ብለሽ መተሽ ሳሚ። ወይኔ አሁን ወደ ተዝናኖት። ሄሎ አንቺ ከዛሬ ወርጅብኝ ሁሉን ነገር ባሰጪን ቢቀርብኝ ይሻለኝ ነበር። አንቺ ይመች በቃ በኋላ ፋፋረጋችኋለሁ ምን አጨናነቀሽ እንዴ? ምንሽ ነው እንዴ? ቤት አይደለሽም እንዴ? ወይኔ ሳልነግርሽ አንድ ዲያስኮራሽ ባኮ ተጠበስኩኝ። አረ ተይ በእናትሽ አንቺ ልጅ በኋላ ችግር ላይ እንዳትወድቂ። ስለምን ችግር ነው የምታወሪው? ችግርማ ተቅለሎ ሄዷል። ይገርምሻል ከካናዳ ነው የመጣው። በጣም ሀብታም ነው። ያመጣውን ብር ሁሉ አራግፌ ነው የሚልከው። በዛ ላይ ካልተሳካልኝ ተንጠልጥዬም ቢሆን ካናዳ ገባለሁ እንጂ አታስቢ ጓደኛዬ። አቤት ጉድ! እንደው የታገኘሻቸው በእናትሽ? አንቺ ቤቢዬን ነው የታገኘሻቸው የምትዩ? አንቱ የሚገርምሽ ባለፈው ወክ እያረኩኝ ከኋላ በሞተች ቤት ክላክስ አያረግልኝም። ከዛ ዞር ብዬ ሳየው ተመችኝ። ለምን ይሽ ባልደበርበትም ብዬ መግባት። ከዛ ነጭ ወይን በስቴክ ሲለቅብኝ ዩ ሃቭ ኖ አይዲያ። የሚገርምሽ ደግሞ የሚሰጠኝ ብሮች የታሰረው ብቻ ምን አለፋሽ ቀጥሬዋለው። ዋ አደራ እበላለሁ ብሎ መበላትም አለ። ቴኬር ጓደኛዬ። እንዴ ማሪ አንቺ ቤትሽ ተኝ፣ እኔ ደግሞ የሚቀጥለውን ስልክ ከካናዳ ነው የምደውልልሽ። እሺ በቃ ለማንኛውም ግን የነገን ቀጠሮ አደራ እንዳቀሪሽ። እባክሽ ሰፈራችሁም ዝም አላቀውም በራይድም ቢሆን ከችላለሁ። እሺ በቃ መልካም ጊዜ ነው። ውድ ባይሽ ውዴ።
ግኑነትሽና እኔ ልጅ እንደው ቤተሰቦች ፍጭ ነው የሚኖሩት አሁን ባዛሬ ካክስቴ ጋርና ከታናሽቴ ጋር ነው የሚኖሩ ጥሩ ነው በጣም በያክስትሽንማ ታስተዋውቂናለሽ አክስቴን እሺ ፓይለት ናት ማለቴ ሆስተስ ናት እና ያው ብዙ ሰዓት አይኖራትም ግን ስትመጣ አስተዋውቃችኋለሁ እንደምንም ሰዓቷን አጣባም ቢሆን ግድ የለም በሚመቻት ሰዓት ታስተዋውቂናለሽ በሉ አሁን ተጫዋቱ እኔ ምሳ ያዘጋጀው ነው እሺ ተጫዋቱ እሺ ሊሊየ አጫዋቻትና እሺማ እሺ አንቺ ጨንቆይ ነበር እሺ ትናንትና እንዴት ነበር በእናትሽ ሚገርምሽ በጣም ደባሪ ነበር ሼዋው መጥቶ በጣም ተጣርፎ ነው ሄደው አሪፍ ሽቶና መነጽር ገዛልሻለሁ ብሎኛል እሺ ባክሽ ፈታርገሽ ንገሪኝ እንጂ ምን ልንገርሽ ጓደኛዬ በታይ መጀመሪያ ከባቢ ቀበጥበጥ ነገር አልኩበት እና ተመቸውት መሰለኝ እኔ ብዙ ሳወራ እሱ አጭራጭር መልስ ይመልስልኛል ከዛ ዶላር ለመንዝር ምናምን ነገር አለና እኔ ጋር አለ ምናምን አልኩት ከዛ ጥይባይ ተቀበልኩትን 7500ን ገጨውታ እና ዶላሩን ተቀበልሽው አንቺ ግፈኛ አረ አልተቀበልኩትም ለይ ተቀበልዋለሁ ጭላሽ እንዴ ጎሽ አንዳንዴ መስጠልህ መጂ የኔ ሙኝ የሰጠውት መስሎሻል ይሄ የከብቶች ፉርሽካ ሳር በይ በኋላ ላይ ወተቱን በደንብ አልበዋለሁ ቆይ ግን ማለቴ እኔ ምልሽ ለምን ካንድ ሰው ጋቶኝም ኡፍ ደሞ ጀመረሽ ለምክሪኝ እንደሆን ኤኒዌይስ ነገ ክላስ አልገባም እንዴ ለምን ነገ እኮ ትምህርት አለ የሐኪም ቀጠሮ አለኝ ልበልሽ አንቺ ደሞ ችግር አለብሽ እንዴ ነው ምረሹ ከሼባው ጋር ቀጠሮ አለኝ አዳማ እንሄዳለን ተባብለናል እና በትምህርት ቀን እዚህ ድረስ መመጣበት ምክንያት ልጨቀጭቂን ከሆነ ሄድልሻለሁ ኡፍ እሺ የራስሽ ጉዳይ እኔ ምን አገባኝ ምንድነው እንዴ በቃ እኮ ይሄ ጥሩ ነው እኮ ጨረስከኮ አንቺ ወጣ ምን ሆነ ነው ግድ አስቀምጣ አንተ እዚህ ምን ትቶ ነው የልጃችን ጓደኛ እኮ ውጭ ሀገር የሚኖሩ ዘመዶች አሏት እኮ እናት ለምን ብለን እኛም እዚህ ሀገር ውስጥ ብንኖር ልጃችን ማስከበር አለብን ጸዳ ብለን መታየት ቤት ኩራ አቤት ኩራ ስማ የልጁን ጓደኛ የሚተዋወቅ ሳይሆን የመሰልከው የድሮ ገርል ፍሬንድ ምናምን ወደዛ ሜድ ሰው ነው የመሰልከው እጂ መጣው አሁን እሺ በልሽ ቶሎ በል ሰው ተቀምጦ ችግር የለም መጣ ምነው መጣ ዛሬ ታሪክ ያችን ልጅ ማግኘት የግድ ነው የሚለኝ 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 ወይኔ ደወላች ማን ነው የካናዳው ነው በያውሩ እኔ ማየላ ግዛት መጣ ሄሎ ሄሎ የኔ ጣፋጭ መጣፈጤን በመናወክ ከመጣዱ ያስታውቃል ሲባላል ሰማሽም እኔ ቆጩ በጣም ናፍቀሽኛል አንድ 10 ደቂቃ አንድ 10 ደቂቃ ላይሽ ፈልጋለሁ ባካችሁ ማክስቴ ቤት ነው ያለው ታሁን ባይሆን በኋላ ልወጣ ስል ደውልልህና ፒክ ታረጋኛለህ እሺ ኦኬ ደውልልኝ መጣና ፒክ አረጋሻለሁ አፈቅርሃለሁ እኔ ቃላት የለኝም እሺ እኔ ወድ ባይ እሺ ደውልልኝ መጣለሁ የኔ ልጅ ወይ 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 ጥላንሽ ጠፋን አይደለ? ኧረ እቺ ዶቹ ጓደኛሽም ተታሽ ወጣችሁ እኔ በቃ ነበር አንቺን ለማጫወት እንኳን ቁጭ ብል ኧረ ችግር የለም አባቴ እኮ አሁን ከካናዳ ደውሎ እነሱ ጋር ማታም አይደለ? አሁን ተኛ ምናምን እያልኩት ደሞ ያምነኝም 10 ጊዜ ነው የሚደውለው የኔ አባት ይወላድ አንጀቱ ነው እኮ ነው ምን ያርጉ ብለሽ ነው ኧረ ማዘር የነሱስ በዛ አይ ልጅ ነገር እንዴው ልጅ ነሽ እኮ ነው ልጅ እኮ እንቁላል ነው ድሮኔ እናቴ ምን ትል ነበር መሰለሽ እንዴው አንቺማ ወልደሽ ይዩት ላይ ነበር ይሄው ወልጃ ይዩታ እሺ ወይ ወይ ቲ ምን ነው እንትና አባይ እስከዛሬ ድረስ እንደዚህ አይቼ አላቅም ነበር ይሄ ሁሉ ዘመን በፍቅር ጸንቶ መኖር ስሜቱን አስበዋል
ግርማ እባላለሁ። እኔ መሰረት እባላለሁ። አይኑ አቀብለል ዝል ቀብለል ቀብለል ዝል የመስየ ቆንጆ በቃ ለየላችሁ ማለት ነው። ደር ባባ ይወልዳሉ ናታ በስተርድ ነፈንድቶት ይረፋው። ለሊቱም ሙሉ ራሄል ስትል ነው ለምታድረው። ሄሎሲስ ቶሎ ባስቸኳይ ወደ ቤት መምጣት አለበት። ለእናንተ ለልጆቼ ነው መኖረው ስትኝ እውነት መስሎኝ ነበር። ምንም የኔ እናንተ የሚባል ጉዳይ የለም። በፍቅር እነሱ ከበለጣችሁ ተለያዩ። ሁሉም ሰው የራሱን ደስታ ይኖራል እንጂ ለማንም ማሳለፍ አይሰጥ። ከእናንተ የማይረባ የሰሞኑ ንትርክ ይልቅ የኛ አባራ የነካው ትዝታ ይበልጥብናል። እሺ ካንተ አይጠበቅ። እናንተስ ምን ቁርጥ አርጓችሁ ነው ያለ አፍራት በልጆቻችሁ ሜዳ የምትበርቁት? እኔስ እዚህ ድረስ አንቺን ተከትዬ መጣሁት ይሄን ልረዳሽ። ወይ የነሱ ወይ የኛ ግንኙነት ይለይለታል። ውስጤን ግን ፍርሃት እያለኝ ነው። ፍቅራችን ተደፍኖ የሚቀር መስሎኝ ነበር። ግራቀኙን አይተን አውጥተን አውርደን ክፉ ደጉን ለይተን እኔና መሲ ልንጋባ ወሰነናል።